በአራቱም የአማራ ክፍለ ግዛት ውጊያዎች የቀጠሉ ሲሆን የአገዛዙ ምሽጎች መሰበራቸው ተነግሯል። የአማራ ፋኖ ሰራዊት በአራቱም አቅጣጫ ከአገዛዙ ቅጥረኛ ወታደሮች ጋር የሚያደርገውን ትንቅንቅ ቀጥሏል። በከባድ ሁኔታ በቀጠሉ ውጊያዎች በአገዛዙ ቡድን ላይ ከባድ ኪሳራዎች ሲደርሱ የፋኖ ወታደራዊ ኃይል ቀላል የማይባሉ የቡድንና የነፍስ ወከፍ መሳሪያዎችን መማረክ ችሏል። ከግንባር መረጃዎችን ይዘናል። የህወሓት ታጣቂዎች ንጹሐንን መጨፍጨፋቸው ተሰማ። በሰሜን ወሎ አላማጣ ከተማ የህወሓት ታጣቂዎች ትናንት በራያ አላማጣ ከተማ ህዝብ በተሰበሰበበት ቦታ ላይ በከፈቱት የርምታ ተኩስ ንጹሐን ሰዎች መግደላቸውና ማቁሰላቸው ተሰምተዋል። ከውጭ ኢራን በእስራኤል ቁልፍ ወታደራዊ ተቋማት ኢላማ ያደረገ ከ250 በላይ ሚሳይሎችን ተኩሳለች። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። በአራቱም የአማራ ክፍለ ግዛት ውጊያዎች የቀጠሉ ሲሆን የአገዛዙ ምሽግ መሰበራቸው ተነግሯል። የአማራ ፋኖ ሰራዊት በአራቱም አቅጣጫ ከአገዛዙ ቅጥረኛ ወታደሮች ጋር የሚያደርገውን ትንቅንቅ ቀጥሏል። በከባድ ሁኔታ በቀጠሉ ውጊያዎች በአገዛዙ ቡድን ላይ ከባድ ኪሳራዎች ሲደርሱ የፋኖ ወታደራዊ ኃይል ቀላል የማይባል የቡድንና የነፍስ ወከፍ መሳሪያዎችን መማረክ ችሏል። በጎጃም ግዛት በተለያዩ ግንባሮች ከባድ ውጊያ እየተካሄደ መሆኑን የገለጸው የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ በቀጠሉት ውጊያዎች የአገዛዙን ጥቃት በመቀልበስ የተሳካ ዘመቻ እየተደረገ መሆኑን አስረድተዋል። በሰሜን አቸፈር ግንባር በሊበን በሞጣ በስናንና በሜጫ ገርጨጭ ግንባሮች የአገዛዙ ሰራዊት ሞትና ቁስለኛ ከማድረግ ጀምሮ በአንዳንድ አካባቢ ቀለበት ውስጥ በማስገባት መፈናፈኛ ሳጣ ዘመቻ እያደረጉ መሆናቸውን ፋኖ አስረስ ገልጸዋል። ቦታ በመቆጣጠር ዙሪያ አስተያየት የሰጠው የፋኖ አመራሩ በአንዳንድ አካባቢዎች ያዝ ለቀቅ የማድረግ አጋጣሚዎች ካልተፈጠሩ በስተቀር እስካሁን ውጊያው አገዛዙ አለኝ የሚለውን ሰራዊት ቢያሰልፍም ብልጫ የሚያስወስድ አንድም እንቅስቃሴ አለማድረጉን አብራርተዋል። ውጊያዎች ቀጥለው በቀጣይ ቀናት ይኖራሉ በተባሉ ከባድ ውጊያዎች መሰረት ለውጡንና ውጤቱን እናያለን ያለው አርበኛ አስረስ ከዚህ በኋላ መረጃውን ለህዝብ ይፋ እንደሚያደርጉም ገልጸዋል። በወሎ ግዛት በቀጠሉ ውጊያዎች ደግሞ የአገዛዙ ቡድን በርካታ አካባቢዎቹን ለቆ በፋኖ ወዳልተያዙ ከተሞች ሲሰባሰብ የዋለ ሲሆን ኃይል ለመጨመር ሙከራ እያደረገ እንደሆነም ተሰምተዋል። ይህ በእንዲህ እንዳለም የአማራ ፋኖ ወሎ እዝ ከተቆጣጠራቸው ወረዳዎች መካከል አንደኛው በሆነው አምባሰል ወረዳ የግሸን ደርቤ ንግሰ በዓል በሰላም ተከብሮ መዋሉ ታውቋል። የአማራ ፋኖ ወሎ እዝ በተቆጣጠረባቸው ቀጠናዎች አመታዊ የግሸን ደብረ ከርቤ የንግስ በዓል ህዝበ ክርስቲያኑ በሰላም አክብሮ መዋሉንና የአማራ ፋኖ ወሎ እዝ በቂ የጸጥታና የደህንነት ጥበቃ ማድረጉም ተገልጿል። በሌላ በኩል ደግሞ የአማራ ፋኖ በወሎ በተቆጣጠራቸው ቀጠናዎች ላይ የማህበረሰብ ውይይት እያደረገ ይገኛል። በዋርካውም ሪወዳጁ የሚመራው የአማራ ፋኖ በወሎ በተለያዩ ቀጠናዎች ህዝባዊ ውይይቶችን በማድረግ አደረጃጀት በመፍጠር መዋቅር እየዘረጋ እንደሚገኝ ተገልጿል። በጎንደር ግዛት ደግሞ የአማራን ህዝብ ማህበራዊ እረፍት መንሳትና ከምድረገጽ ማጥፋት አላማ አድርጎ የተነሳው የአብይ አህመድ አገዛዝ በእብናት ከተማ ላይ ሄሊኮፕተር ድብደባ መፈጸሙን መዘገባችን አይዘነጋም። ይህንን የአገዛዙን እንቅስቃሴ ተቋቁመው የጎንደር አናብስቶች በከፍተኛ ተጋድሎ እብናት ከተማን መቆጣጠራቸውም ተገልጿል። እንዲሁም በትናንትናው እለት አማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ክፍለ ጦር ስር የሚገኘው የሽንዲ ወንበርማ ብርጌድ የእርገን ቀበሌ ልዩ ስሙ አሻል ጎጥ በሚባል አካባቢ ከ15 በላይ ሰራዊት ሙትና ቁስለኛ አድርጓል። ይህንን መቋቋም ያቃተው ህጻናትን እየገደለ እየዘረፈ በየቦታው የያዙትን ንብረት እያንጠባጠቡም ሄደዋል። ይህ በእንዲህ እንዳለ የወረዳው ዋና ከተማ በሆነችው ሽንዲ ከተማ ትናንት ከቀኑ 10 ሰዓት አካባቢ ጀግና የፋኖ አባላት በጥበቃ ላይ የነበሩ የአገዛዙን ኃይል አባላት እስከ ወዲያኛው ሸኝተዋል። በዚህ የተበሳጨው የአብይ አህመድ ወንበዴ ሕክምና ውሎ የሚመለስ የእስልምና እምነት ተከታይ መረሸናቸው ታውቋል። ኮኪ ቀበሌ የሁለተኛ ደረጃ ትምህርት ቤትንም ዘርፈዋል። ግምቱ በውል ያልታወቀ የግለሰብ የቤት ንብረቶች ዘርፈዋል ሲሉ የወንበርማ ብርጌድም ተናግረዋል። በሌላ በኩል ደግሞ የህወሓት ታጣቂዎች ንጹሐንን መጨፍጨፋቸው ተሰምተዋል። በሰሜን ወሎ አላማጣ ከተማ የህወሓት ታጣቂዎች ትናንት ራያ አላማጣ ከተማ ህዝብ በተሰበሰበበት ቦታ ላይ በከፈቱት የእርምታ ተኩስ 3 ወጣቶችን ገለው ሌሎች 18 ሰላማዊ ሰዎችን ማቁሰላቸው ተሰምተዋል። ታጣቂዎች የእርምታ ተኩስ የከፈቱት በከተማዋ ቀበሌ 3 ምድረገነት አንደኛ ደረጃ ትምህርት ቤት ውስጥ ሆነው ውጭ በተሰበሰቡ ሰዎች ላይ መሆኑን የአይን እማኞች ተናግረዋል። 7 ሰዎች ከባድ የመቁሰል ጉዳት እንደደረሰባቸው ተነግረዋል። ታጣቂዎች ተኩስ የከፈቱት በከተማዋ ትምህርት እናስጀምራለን በማለት ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ ማስገደዳቸውንና ነዋሪዎችም ከእናንተ ትዕዛዝ አንቀበልም፣ በትግረኛ ልጆቻችን አይማሩም በማለት መቃወማቸውን ተከትሎ ነው። በዚህ የመከላከያ አዛዥ ኮሎኔል አህመድና የፌራ ፖሊስ አዛዥ ኮማንደር አብርሃም ለህወሓት ታጣቂዎች ተባባሪ ሆነዋል የሚሉት የአካባቢው አስተዳዳሪ ከዚህ በኋላ የራያ ህዝብ የማንነት መብቱን ለማስከበር የትኛውንም አማራጭ ለመጠቀም ይገደዳልም ብለዋል። በሌላ በኩል ደግሞ ብአዴን ትናንት ከቀትር በኋላ በሰጠው መግለጫ በቀጣዮቹ 40 ቀናት ፋኖን አጠፋለሁ ብሎ ማወጁ ይታወቃል። ይህንን መግለጫ አስመልክቶ ጥያቄ የቀረበለት የአማራ ፋኖ ጎንደር እዝ ምክትል የህግ ክፍል ኃላፊ ፋኖ ኪሩቤል ጎቤ የብልጽግና መንግስት እኛን አጠፋለሁ ብሎ የሚያውጀው ነገ በጦር ወንጀል ከምንጠይቃቸው ሀገራት በተሰጠው ብድር ነው። እንኳን በብድር
መሳሪያ ይቅርና በበጀት መሳሪያም አልቻለንም። ያሁኑ የ40 ቀን አዋጁም እኛ ለማጥፋት ሳይሆን የሱ መጥፊያው ነው የሚሆነው ሲል መልሰዋል። ፋኖ ኪሩቤል ጎብ ያክሎም ይህ አገዛዙ ቀዳሚ ግቡ አማራን ማጥፋት ነው። ህዝባችን ይህንን ተረድቶ በቀጣዮች 40 ቀናት ከፋኖ ጎን ቆሞ ይህንን ስርዓት እንዲታገል ራሱን እንዲያድን የእዛችን ዘመቻ መምሪያ አርበኛ ደረጀ በላይ መልእክት አስተላልፏልና ህዝባችንም ጥሪውን እንዲቀበል በማለት ጥሪውንም አስተላልፏል። ከባህር ማዶ ያገኘናቸው መረጃችን ስናቀና ደግሞ ኢራን በእስራኤል ቁልፍ ወታደራዊ ተቋማት ኢላማ ያደረገ ከ250 በላይ ሚሳኤሎችን ተኩሳለች። ኢራን የአየር ክልሏን ዝግ በማድረግና የአውሮፕላን በረራዎችን በማስቆም የእስራኤልን ምላሽ እየተጠባበቀች ነው። ኢራን እስራኤል ለመበቀል ወደ ቴልአቪቭና ሌሎች የእስራኤል ክፍሎች በርካታ የባላስቲክ ሚሳኤሎችንና ሮኬቶችን መተኮስ ጀምራለች። የኢራን አብዮታዊ ዘብ ከተኮሳቸው ሚሳኤሎች 90% ኢላማቸውን መጥተዋልም ብለዋል። የኢራን አብዮታዊ ዘብ በእስራኤል ላይ የከፈተውን የባላስቲክ ሚሳኤል ጥቃት አስመልክቶ በሰጠው መግለጫ የተኮሳቸው ሚሳኤሎች ቁልፍ የሆኑ ስትራቴጂክ ቦታዎችን መጥተዋልም ብለዋል። የእስራኤል ጦር አብዛኛውን ሚሳኤል አየር ላይ አክሽፍ ያለው ቢልም የኢራን አብዮታዊ ዘብ ከተኮሳቸው ሚሳኤሎች 90% ኢላማቸውን መጥተዋል ሲልም አስታውቋል። የኢራን አብዮታዊ ዘብ በሰጠው መግለጫ እስካሁን ወደ እስራኤል ቴልአቪቭና ሌሎች ከተሞች ከ250 በላይ ሚሳኤሎችን መተኮሱን በሰጠው መግለጫ አስታውቋል። የኢራን አብዮታዊ ዘብ የሚሳኤል ጥቃቱ እስራኤል በጋዛና በሊባኖስ በንጹሃን ለፈጸመችው ጥቃት እንዲሁም በሂዝቦላ ሀሰን ነስረላ የኢራን አብዮታዊ ዘብ አዛዥ አባስ እንዲሁም ለሀማስ መሪ ኢስማኤል ሀኒየን ግድያ መልስ ነው ብለዋል። ሚሳኤሎቹ ኢላማ ያደረጉ ቁልፍ የሆኑ ወታደራዊና የደህንነት ተቋማት መሆኑን የኢራን አብዮታዊ ዘብ በመግለጫው አስታውቋል። የኢራን አብዮታዊ ዘብ እስራኤል ማንኛውንም የበቀል እርምጃ ከወሰደች ምላሹ የበለጠ አውዳሚ ይሆናል ሲልም አስጠንቅቋል። የእስራኤል ጦር በጥቃቱ ወቅት በመላው ሀገሪቱ ያሉ ህዝቦች በምሽጎች ውስጥ እንዲቆይ ትዕዛዝ አስተላልፎ ነበር። የእስራኤል ጦር ከተተኮሱበት 180 የባላስቲክ ሚሳኤሎች ውስጥ በርካቶች አየር ላይ ማምከኑን ያስታወቀ ሲሆን የአሜሪካ ጦር ሚሳኤሎችን በመከላከል መሳተፉን አስታውቋል። በማዕከላዊ እስራኤልና በደቡባዊ እስራኤል ላይ የተወሰኑ ጉቶች ማድረሱንም የእስራኤል ጦር አስታውቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገራቸው ላይ የተሰነዘረውን የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለችም ብለዋል። ኢራን ለሰራቸው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና በጠላቶቻችን ለመበቀል ያለንን ቁርጠኝነት አያውቅም ብለዋል። በያዝነው አቋም እንጸናለን ያሉት ኔታንያሁ ያጠቃን ማንኛውም አካል መልሰን እናጠቃለን ሲሉም ተናግረዋል። ኢራን ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለችም ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገራቸው ላይ የተሰነዘረውን የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለችም ብለዋል። ኢራን ለሰራቸው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና በጠላቶቻችን ለመበቀል ያለንን ቁርጠኝነት አያውቅም ብለዋል። በያዝነው አቋም እንጸናለን ያሉት ኔታንያሁ ያጠቃንን ማንኛውም አካል መልሰን እናጠቃለን ሲሉም ተሰምተዋል። አሜሪካ በበኩሏ ኢራን እስራኤልን እንዳጠቃች ገልጻ አብዛኞቹ ሚሳኤሎች ኢላማቸውን ሳይጠብቁና የከፋ ጉዳት ሳያደርሱ መክሸፋቸውን አስታውቃለች። የአሜሪካው ፕሬዚዳንት ባይደን የአሜሪካ ጦር ኢራን ወደ እስራኤል የተኮሰቻቸው ሚሳኤሎች መጥቶ እንዲጥል ትእዛዝ ሰጥተዋል። ዋይት ሀውስ በወጣው መግለጫ ፕሬዚዳንት ባይደን፣ ምክትል ፕሬዚዳንት ካማላ ሀሪስ ሁኔታውን ከሲቹዌሽን ሩም እየተከታተሉ መሆኑን አስታውቀዋል። የፊሊስጤሙ ሀማስ የኢራንን የሚሳኤል ጥቃት የጀግና ተግባር ሲል ያወደሰ ሲሆን ሁሉም ሀገራት እስራኤልን ለመከላከል በአንድነት እንዲቆሙ ጥሪ አቅርበዋል። በሌላ በኩልም የሊባኖስ ባለስልጣናት እንደሚሉት ሳምንት ባለፈው የእስራኤል የአየር ጥቃት ከ1000 በላይ ሰዎች ሲገደሉ በሚሊዮኖች የሚቆጠሩ ከቤት ንብረታቸው ተፈናቅለዋል። እስራኤል በሊባኖስ የአየር ድብደባ መፈጸሟንም ቀጥላለች። የሂዝቦላ መሪ ሀሰን ናስረላ በእስራኤል ጥቃት ከተገደሉ በኋላ ደግሞ ነገሮች የበለጠ ሊባባሱ እንደሚችሉ ስጋት አንዣቧል። እስራኤል በቀጣይ በእግረኛ ጦር ወረራ እንደምትፈጽም የገለጸች ሲሆን የሂዝቦላ ምክትል መሪ ወደ ግዛታቸው የሚገቡትን የእስራኤል ወታደሮች ለመከላከል ዝግጁ ነን ብለዋል። በስራ ምክንያት በርካታ ኢትዮጵያውያን በሚኖሩባት ሊባኖስ ውስጥ በየአቅጣጫው የተኩስና የፍንዳታ ድምጽ ይሰማል። የአየር ጥቃቱ የሚያደርሰው ውድመት ስጋት ውስጥ የጣላቸው ነዋሪዎች ከቤታቸው ውጪም ጎዳና ላይ ማደር ጀምረዋል። የጥቃቱ ሰለባ እንደተናገሩት ከባድ ጥቃት ከሚፈጸምበት የሊባኖስ አካባቢ ወጥታ ባለፈው ቅዳሜ ወደ ዋና ከተማ ቤሩት ገብታ ሀምራ የሚባል ቦታ ተጠልላ ያለች ሴት ቤታችን ፊት ለፊት ነበር የተመታው፣ መስኮቱ ወዳደቀ፣ በድንጋጤ ምንም ነገር አልያዝንም፣ ቅያሪ ልብስ ራሱ አልያዝንም፣ ዝም ብለን ወጣን ትላለች። የአራት ወር ልጅ አለችኝ፣ እሷን አንጠልጥዬ ወጣሁ፣ አሁን ሰው ጋር ተጠግተን ነው ያለነው ስትልም አክላለች። ትኖር የነበረው ከሱዳናዊ ባለቤቷ ጋር እንደነበርና ከፍንዳታው በኋላ ግን ከቤታቸው ወጥተው ሰው ጋር ተጠግተው እንዳሉ ትናገራለች። ሰላም ይወርዳል ብለን ጠብቀን ነበር፣ ሰላም ግን የለም፣ እየባሰ መጣ፣ እግዚአብሔር ይጠብቀን በማለት የተፈጠረባትን ስጋት ገልጻለች። እየተፈጸመ ያለው ጥቃት ከሀገሪቱ ያለው እንቅስቃሴ በማደናቀፍ የስራ ቦታዎች ዝግ በመሆናቸው የዕለት ጉርስ ለመሸፈን የሚያስችል ስራ ማግኘት ባለመቻላቸው ችግር ላይ ናቸው። ስራ ቦታ ዝግ ነው፣ ስራ ስንፈልግ የለም፣ የባለቤት የጓደኛ ቤት ነው ያለነው፣ የሚከራይ ቤት አላገኘንም፣ የሚያስጠጋቸው አጥተው መንገድ ላይ የተኙም አሉ። ከአራት ዓመት በፊት የሊባኖስ የሰራተኞች ሚኒስቴር ያወጣው መረጃ እንደሚያመላክተው ከ150,000 በላይ ኢትዮጵያውያን በሀገሪቱ ውስጥ በተለያየ ስራ ላይ ተሰማርተው ይገኛሉ። ነገር ግን ይህ አሃዝ በህጋዊ መንገድ ተመዝግበው በሊባኖስ ውስጥ ያሉት
የሚያመላክት በመሆኑ በተለያዩ ምክንያቶች ህጋዊ ሳይሆኑ በአገሪቱ የሚሰሩ በመኖራቸው ቁጥሩ ከዚህም ከፍ ሊል እንደሚችል ይገመታል። በሊባኖስ የኢትዮጵያ ቆንጽላ ፓስፖርትና ስልክ አስመዝግቡ ሲል ባለፈው ሳምንት መግለጫ አውጥቷል። እሷ ባትመዘገብ ወደ ኤምባሲው እንደደወለች ገልጻ ይህ ሁሉ የሚደረገው ለውሸትና ለማስመሰል ነው እንጂ ስልካችን አያነሱም፣ ድምጽ ልከን መልሱልን ስንልም አልመለሱም ስትል ቅሬታዋን ተናግራለች። አክላም እዚህ ሀገር እኛ ኤምባሲ የለንም፣ በእግዚአብሔር ፍቃድ ነው ያለነው፣ ምንም አያግዙንም አይደለም፣ ለራሳቸው ፈርተው እየተደበቁ ነው በማለት ሁኔታውን ገልጻለች። ባለፈው ሳምንት በሊባኖስ ስላሉ ኢትዮጵያውያን ሁኔታ ቢቢሲ የዜና ወኪል ዘገባ ለመስራት የኢትዮጵያ ቆንጽላ ጽህፈት ቤት ወክለው እየሰሩ እንደሆነ ከገለጹ ባለስልጣናት ማብራሪያ ለማግኘት ቢሞክርም አዲስ አበባ ያለውን የውጭ ጉዳይ ሚኒስተር አነጋግሩ በማለት መረጃ መስጠት ኃላፊነታቸው እንዳልሆነ ተናግረዋል። ይህ በእንዲህ እንዳለ በቤይሩት የሚገኙት የኢትዮጵያ ቆንጽላ ጽህፈት ቤት በጦርነቱ ምክንያት ሊባኖስን ለቀው ለመውጣት የሚፈልጉ ኢትዮጵያውያን እንዲመዘገቡ ከሰኞ መስከረም 20 ባወጣው ማስታወቂያ ጥሪ አቅርበዋል። ቆንጽላው እንዳለው ከሀገሪቱ የኢሚግሬሽን መስሪያ ቤት ጋር በመተባበር ኢትዮጵያውያኑን ከሊባኖስ የሚወጡበትን መንገድ ለማመቻቸት ዝርዝር መረጃውን በመስጠት በተዘጋጁ የስልክ ቁጥሮች በኩል እንዲመዘገቡ ወይም በዋትሳፕ በኩል እንዲልኩ ጠይቋል። አንዲት ስትናገርም የአራት ወር ልጅ አለች፣ መንገድ ላይ ምንድን ነው የማበላት? ምንድን ነው የማጠጣት? ምን አለ ቢያግዙን? ምን አለ አንድ ዳቦ ቢሰጡን? ዳይፐር የለ፣ ወተት የለ፣ የሌላ ሀገር ዜጋ ለዜጋው እየደረሰ ነው፣ ለእኛ ማን ነው የሚደርሰው? ስትል ያሉበትን አስቸጋሪ ሁኔታ ትገልጻለች። ባለችበት ቦታ ልጅ ያላቸው ብዙ ኢትዮጵያውያን እንዳሉም ትናገራለች። አሁን በተጠለሉበት ቦታ ተኩስና ፍንዳታ ባይሰማም እስከ መቼ የሰው እጅ እየጠበቅ እንኖራለን? እስከ መቼ ሰው ቤት እንቀመጣለን? በማለት ጭንቀቷን ትገልጻለች። እሷና ሌሎች ኢትዮጵያውያን ከሊባኖስ መውጣት ቢፈልጉም በሀገሪቱ የሚገኘው ቆንጽላ መስሪያ ቤት ምላሽ ማግኘት አልቻሉም። ባለፈው ሳምንት በቤይሩት ሊባኖስ የሚገኘው የኢትዮጵያ ቆንስላ በሊባኖስና አካባቢ ያለ የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱን በማህበራዊ ሚዲያ ገጹ ላይ ባጋራው የጥንቃቄ መልእክት ላይ ገልጸዋል። ጥቃት ከተሰነዘረባቸው አካባቢዎች ውጪ የሚል መልእክት መተላለፉን በማስታወስ የት ነው የምንወድቀው? ስደት ላይ ነን፣ መንገድ ላይ ነው ምንተኛው? ስትልም ትጠይቃለች። ከሊባኖስ መንግስት በኩል ድጋፍ እንዳልተደረገላቸውም ታክላለች። ባዶ ሆቴል አግኝተው መጠለያ ያደረጉት የሀገሬው ዜጎች ቢኖሩም ያ ለስደተኞች የሚታሰብ እንዳልሆነ ትነገራለች። ኢትዮጵያውያን መንገድ ላይ እየተኙ ነው፣ ባይኔ አይቻለውም ትላለች። ለዘጠኝ ዓመታት በሊባኖስ የኖረችው አለም በሊባኖስ ያለው ቀውስ የሚቀጥል ከሆነ ወደ ኢትዮጵያ ከመመለስ ውጭ አማራጭ እንደሌላት አክላለች። በደቡብ ሊባኖስ ጥቃት ሲበረታ አንዳንዶች ወደ ሰሜን ሊባኖስ እየተሰደዱ ነው። ቢቢሲ በከተማው በተዘዋወረባቸው ጊዜያት ሁሉ ሰዎች ባገኙ ተሽከርካሪ እየተንጠላጠሉ ከጦርነት አካባቢ በመሸሽ ላይ ነበሩ። ነዋሪዎች በየጎዳናው ለመጠለል ተገደዋል። የጦር ቀጠና በሆነችው ሊባኖስ ከሰኞ ጀምሮ የሶስት ቀን ብሔራዊ ሀዘን ታውጇል። በደቡባዊ ሊባኖስ ሳይዳ የምትገኘው ሌላኛዋ ኢትዮጵያዊት እታገኝ እንደገለጸችው በፍርሃት እየኖሩ ነው። የጉልበት ህመም እንዳለባት የምትናገረው ታገኝ ጓደኞቿ እየረዷትና እሷም እየሰራች ኑሯን ትገፋ የነበረ ቢሆንም አሁን ግን ሁሉም ነገር ተዘግቶ ቤት ቁጭ ብያለውም ብላለች። የቤት ክራይ የለም፣ ቁጭ ብለን አይን አይን ማየት ነው፣ በፍርሃት ነው የምንኖረው። በእድሜና በጤና እክል ምክንያት ቀላል ስራ ካልሆነ በስተቀር መስራት እንደማትችል የገለጸችው ታገኝ ወደ ሀገር ቤት ለመመለስ በደቡብ ወሎ የሚገኙት ቤተሰቦቿ በጦርነት ምክንያት በመፈናቀላቸው ተስፋ የሚሰጥ አማራጭ እንደሌላት ታስረዳለች። ወደ 20 ዓመታት ሊባኖስ እንደቆየች የምትናገረው እታገኝ ያለው ነገር በሁሉም ቦታ የከፋ ነው ትላለች። የተኩስ ድምጽ በቅርብ ርቀት እንደሚሰማቸውና በፍንዳታ ምክንያት መሬቱ እንደሚንቀጠቀጥም ገልጻለች። እስራኤልና በሂዝቦላ መካከል ለወራት የዘለቀ የድንበር አካባቢ ግጭት ባለፉት ጥቂት ሳምንታት ለይቶለት በርካታ የሊባኖስ አካባቢዎችን በእስራኤል የጦር አውሮፕላኖች ጥቃት እየተፈጸመባቸው ነው። በዚህ ሳቢያ በመቶዎች የሚቆጠሩ ሰዎች ህይወታቸውን ሲያጡ 1 ሚሊዮን የሚደርሱ ደግሞ ነፍሳቸውን ለማዳን ቤታቸውን ጥለው ተፈናቅሏል ሲሉ የሀገሪቱ ባለስልጣናትም አስታውቋል። በቀጣይ ቀናት የእስራኤል እግረኛ ጦር ወደ ሊባኖስ እንደሚገባ እየተነገረ ሲሆን ይህም ጦርነቱ የበለጠ ሊያባብሰው እንደሚችል ተሰግቷል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ ጥንክሮች እነዚህ ናቸው። ጤና ይስጥልን።